ከተጀመረ ሁለት ዓመት ገደማ የሆነውና ውስብስብ የግንባታ ሂደትን አልፈው በአጭር ጊዜ ከተጠናቀቁ ፕሮጀክቶች መካከል አንዱ የሆነው የጎተራ ማሳለጫ ፑሽኪን አደባባይ የመንገድ ፕሮጀክት ግንባታ 99% ላይ ደርሷል። 3.8 ኪሎ ሜትር ርዝመት ያለውና ከ1.5 ቢሊዮን ብር በላይ በሆነ በጀት የተገነባው የጎተራ ፑሽኪን አደባባይ መንገድ ይህንን መሰል ከ300 ሜትር በላይ ርዝመት ያለው ዋሻን ጨምሮ የመንገድ ላይ ከላይ መተላለፊያ እንደዚሁም ደግሞ የመንገድ ወለል ላይ የተገነባ መንገዶችን ያካተተ ነው። ይህ መንገድ በከተማዋ የመንገድ ግንባታ ታሪክ አዲስ የፕሮጀክት ስራን ይዞ መጣ። በተያዘለት ጊዜ ውስጥ የተጠናቀቀ መንገድ ነው። መንገዱ በአሁኑ ሰዓት ከሞላ ጎደል ተጠናቆ ለትራፊክ ክፍት ሆኗል። በቅርብ ጊዜ ውስጥም ሙሉ ለሙሉ ተጠናቆ ለምረቃ ዝግጁ እንደሚሆን ይጠበቃል። የመንገድ ፕሮጀክቱን የጎበኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ፕሮጀክቱ እንደ ሀገርም እንደ ከተማም አዲስ የሆነና በርካታ ግልጋሎቶችን አካቶ የተገነባ መሆኑን ተናግረዋል። እንደዚህ አይነት የመንገድ ፕሮጀክት ከዚህ በፊት በሀገራችንም በአዲስ አበባም አልጎበኘንም፣ አላየንም፣ አልገነባንም። እዚህ የምታዩት ዋሻ ውስጥ መንገድ የምንለው 320 ሜትር በላይ ርቀት ወይም ደግሞ ርዝመት ያለው ነው። ወደ አራቱ አቅጣጫ ማለት በሚቻል ደረጃ መውጫ አለው። የመንገዱ ስፋት ትልቅ ፕሮጀክት ነው። የሳይክል መንገድ አለው፣ የእግረኛ መንገድ አለው፣ የፈጣን አውቶቡስ መንገድ አለው። እነኚህን ሁሉ አንድ ላይ ደምረ ስናየው በአይነቱ አዲስ ነው። መንገዱ በተያዘለት የኮንትራክት ጊዜ ተገንብቶ መጠናቀቁም ምንም አይነት የበጀት ጭማሪ እንዳያስከትል ያደረገው መሆኑን የተናገሩት ከንቲባ አደነች መንገዱ ዘመን ተሻጋሪና ለትውልድ የሚተላለፍ ሆኖ በመገንባቱ ማህበረሰቡ ሊጠብቀውና አረንጓዴም ሊያለብሰው ይገባል ብለዋል። በመንገድ ፕሮጀክቱ ዳርቻም ከከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ጋር በመሆን የአረንጓዴ አሻራ የችግኝ ተከላን አከናውነዋል። እንደዚህ አይነት አዲስ በአይነቱ አዲስ የሆነ የመንገድ ፕሮጀክት አገራችን ላይ ስንገነባ የመጀመሪያ ሆኖ በወቅቱ በታቀደለት ጊዜ በታቀደለት በጀት ምንም ነገር ሳያስጨምር አዲስ ገንዘብ ሳንጨምር የተሰራ ፕሮጀክት ነው። ለሚቀጥለው ትውልድ ለሁለት ሶስት ትውልድ የሚያገለግል መንገድ ነው። መንገዱ ታሪካዊ ስለሆነ አሻራችንን አኑረናል። ክቡር ጠቅላይ ሚኒስትራችንም ከዚህ ውስጥ እዚሁ መንገድ ላይ አሻራቸውን አኑረዋል። ትልቅ ፕሮጀክት ስለሆነ የአካባቢውም ሰው ወጣ ብሎ ቢያጸዳ ቢተክል ችግኝ አሻራውን ቢያኖር ታሪክ አኖረ ማለት ነው። ይህ ትልቅ አሻራ ስለሆነ ስለዚህ እባካችሁን መንገዱን ተንከባከቡት፣ ተጠቀሙበት። አሁን ክረምት ነው፣ ውጡና ችግኝ ትከሉ፣ አስውቡት ማለት ፈልጋለሁ። የአካባቢውን የከተማ አስተዳደሩ ከተማዋን አረንጓዴ ለማልበስ ልዩ ትኩረት ሰጥቶ እየሰራ መሆኑን የተናገሩት ከንቲባ አዳነች አቤቤ በከተማ ደረጃ አራተኛው የአረንጓዴ አሻራ መርሃ ግብር ከተጀመረበት ጊዜ አንስቶ እስካሁን ድረስ 4 ሚሊዮን ገደማ ችግኝ መተከሉን ተናግረዋል። በህንፃ ግንባታውን ብዙ የምንታማ አይመስለኝም፣ ተወዳዳሪ ሆነናል። በአረንጓዴ ግን በጣም ገና ነው። ከተማ ውስጥ ብዙ ቦታ ላይ መንገድ ዳርም መንገድ አካፋይም አንዳንድ አስቀድመን ለልማት የሰጠናቸው የአረንጓዴ ስፍራ ቦታዎችን አሁን በዚህ ክረምት ወደ አረንጓዴነት እየመለስን ነው። ለሰዎቹ ተሰጥቶ ከሆነ ምትክ ቦታ እንሰጣለን እንጂ በምንም አይነት የከተማውን ፕላን የከተማውን ስትራክቸራል ፕላን በማይጣረስ መንገድ ችግኝ መተከል መቻል አለበት። እንደውም መጨመር አለብን ብለን የጨመርናቸው ቦታዎች አሉ። እስካሁን ድረስ ወደ 4 ሚሊዮን ደርሰናል። ሙሉ ለሙሉ ያቀርነውን ተክለን እንደምንጨርስ እርግጠኞች ነን። የፑሽኪን አደባባይ ጎተራ ማሳለጫ መንገድ ፕሮጀክት በአካባቢው የነበረውን ከፍተኛ የትራፊክ መጨናነቅ ይቀርፋል ተብሎ እንደሚጠበቅ የተናገሩት ደግሞ የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ናቸው። 1.544 ቢሊዮን ብር የሚሰራው ይህ ፕሮጀክት በአጠቃላይ 3.8 ኪሎ ሜትር አጠቃላይ ርዝመትና ከ30 እስከ 46 ሜትር ስፋት ያለው ነው። እንደሚታወቀው እንግዲህ የቄራ አካባቢ ከፍተኛ የትራፊክ መጨናነቅ ይታይባቸው ከነበሩ የከተማችን ክፍሎች መካከል ነው። በተለይ ደግሞ የቄራ አካባቢ ከስድስት አቅጣጫ የሚመጡ የከተማውን ትራፊክ በአንድ ጊዜ የሚያስተናግድ ነው። ከፍተኛ የሆነ የትራፊክ መጨናነቅ በወቅቱ ፈጥረው ነበረ። ስለዚህ ይህንን በዘላቂ ሁኔታ ለመፍታት ያስችል ዘንድ በሶስት ሌየር ነው እንግዲህ እየሰራን ያለ ነው። የመጀመሪያው እንግዲህ የዋሻ ስራው ባለፈው አመት ሙሉ ለሙሉ ተጠናቆ ለትራፊክ ክፍት ሆኗል። ተሻጋሪ ድልድዩም በዚህ አመት ሙሉ ለሙሉ ተጠናቆ ትራፊክ እያስተናገደ ይገኛል። በተመሳሳይ ደግሞ አትግሬድ ወይም በመብራት የሚስተናገደውም የመንገድ ክፍል የአስፋልት ስራው ሙሉ ለሙሉ ተጠናቆ አሁን በቀጣዩ ጥቂት ቀናት ውስጥ ጥቂት የሚለቃቀሙ ስራዎችና
እግረኛ ላይ ውስን የማጠናቀቂያ ስራዎች በስተቀር ፕሮጀክቱ እንዳያችሁት አብዛኛው የመንገድ ክፍል ተጠናቆ ያለበት ሁኔታ ነው ያለው። የፑሽኪን አደባባይ ጎተራ ማሳለጫ የመንገድ ፕሮጀክት በከተማዋ በስፋት ተግባር ላይ ይውላል ተብሎ የሚጠበቀውን የብዙሃን ትራንስፖርት አገልግሎት ታሳቢ በማድረግ በመንገድ አካፋዮች ላይ የፈጣን አውቶቡስ አገልግሎትን ወደፊት ለማካተት በሚያስችል መልኩ መገንባቱም ተገልጿል።